Honey, I like your bum bum. Samantha, come. No. No, Lachu. No. No. Sama Lachu. Baksachu aluku. Tamariwuch adallachu mende. Lazaw me university tamariwuch mende. Atatatabu. Atatatatanu. Ende mutatungo. Ataragu. Betere antama bakta. Samu. እንደዚህ ምትግባሙ ከሆነ ቤት ልቀቃችሁ ወልቅ በል ሰማላችሁ እኔ እንደዚህ መግማማት አልወድም ሁለተኛ እንዳይደብ አይደብም አቀጥፉ ከፊቴ ተሩ ወአልከለከልኩ አባየኛ ታናየኛ ምን ይመስላል የበኔ ፍቅር ወይ አንድ ቃልልሽ ነው እወድሻለሁ እወድሻለሁ ምን አገናኝ ማክተብኝ ነው አራ አይደለም just literally እወድሻለሁ ልልሽ ነው መማገጥ ምን አመጣው እንዴ ኔክስት ክለብ ተደይደ ነው አራ ይዝም አልልኩ ማለት እቤት ነው ያለሁት ግን በቃ ቃሉ የለም እወድሻለሁ የሚለው ቃል እሱን ነው ምንድነው ለእናት ገንዘብ ተደብቀልከ ነው አይ አንዴ ለእናት ተደብቄ እንዴ ለእናት ገንዘብ መላካልችልም እንዴ ሲጀምር እኔ አልገባኝም ራስህ ልትጠፋ ነው እንዴ አንቺ ፍዩ ማርት ነው እንዴ ያሹ ለምንድነው ራስህንስ ቢሆንም አጠፋው እወድሻለሁ የሚለው as a human being እወድሻለሁ as a couple as a relationship as a married person ደግሞ በመሃላችን ያለ የለም መዋደድ መሳሳቡ እኔ አልገባኝም እኔ አላምነክም በቃ አልፈልግም እዛ መሸበት ደር አልፈልግም ቡ አልፈልግም ቡ እንዴ እወድሻለሁ ስላልኳት ተለያየ ማለት ነው ወይ ዘንድሮ ልትሳደብን እንዴ ማፍቴ ነው ልጄነች አልሰጥም ልጄ ለልጃቹ አልሰጥም መፍቴ ነው አመቸ ልካ ኮንደሶ አይደለም እኛ ይወል ቀለሙና መስታወት ስለተዋደዱ ልጅህት መተተት ታሪ መስሉት ስለተዋደዱ ብለን እንጂ እንትን አይደለም መፍቴ ነው ልጄ ነች አልሰጥም ልጄ ለልጃቹ አልሰጥም መፍቴ ነው አመቸ እንዴ በቃ ዛሬ ከዘራቹ አይቀላቀልም ከዘራት በልንት ዘሬን በበንትን በብልቃጥ አስቀምጥ እንትን ሽጣው እንደዛት በለውል አዳምጣ ይሁን ልጆቹ ተዋጣለ ሩየ ልጆቹ ለቀለሙ ማስተዋወት ነው የሚሰጠው ዛሬ አንተ እኮ በጣም እኮ አለለ እንተ አንተ ለጠጅ ቤት እኮ ምዝል ጣራለ ጣራለ ጠጅ ጣራለ ጣራ ምዝል ሰው አንተ እኮ መረከ ለአመት ባለ ራሱ አትረክት ነበር ጣራ ነዋሪ እርግባል ነበር ግን ዳውን አንተ ሰው ሆነ እንትን ለተሳደብ ነው እንደመጣሽው ነው ነው ዛሬ ስፕራት ነው ተሳደብ ነው እንደ ማስተይ ነው ወደ አዲስ ሙሽክላው እምነት በሰላም ተቀላቀላችሁ እንዴት ናችሁ እግዚአብሔር ይመስገን እግዚአብሔር ይመስገን ሁቱ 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 ይቅርታ ሸክሌ ይቅርታ ሸክሌ እኔ ነኝ ሰው መረጣ የተሳስቼ ነው ወይ ኢትዮጵያ ወይ ኢትዮጵያ እንደው አዲስ እምነት ለማስገባት የማይሆንበት ሀገር ወይ ኢትዮጵያ ምን ማለት ነው አልመጣም ማለት መኪና መንዳት እንደማልወድ ታቀየለ እንዴ? ይሳቅሉ። እና ዝም ብዬ ራይድም ቢሆን ይዛለው እንጂ ከዚህ አዋሳማ እየነዳል መጣ። ኦሆ ሆ ገዳማይ ገደም ዳማይ ኦሆ ራይደ? አው ራይደ ነኝ። አዋሳ። አዋሳ ይላል እንዴ? ስተ ሄሊኮፕተር ይመስላል እንዴ? ቀለኝ። አሁንስ አትሄድ? በዚህማ አሶሳም ቢሆን ይዳለው። ቦስ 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 ኦሆ ሞሞካ ኢካባስ አላ ሆከ ዝካ ፓስ ወርደባ በልካ ፓስ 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 በስመ አብ ወልድ ቅዱስ በስመ አብ ወልድ ቅዱስ አንተ ምን እየሰራ ነው ባለፈው ምን
ምንድን ነበር አልከኝ? ከአንድ ሴት ሆቴል ውስጥ አግኝቼ ከአንድ ሴት ጋር ከዚህ በኋላ እንደዚህ አይነት ቦታ ላይ የምታገኝም ብለህ ሆቴል ውስጥ አግኝቼ ምን ነበር ምን ቃል ይገባልኝ? እንደዚህ አይነት ቦታ ከአሁን በኋላ ደግሜ አልመጣም ያልኩት ብለኸኛል እኮ። አሁን ታዲያ ምን እያልክ ነው? እና ያኛው እኮ ሆቴል እኮ ነው፣ ይሄ እኮ ጫካ እኮ ነው። እንደዚህ አይነት ቦታ አልመጣም ያልኩት እኔ ሆቴል ነው፣ እዚህ ሆቴል አልመጣም። ጫካ ግን ጫካ ችግር የለም ቆንጆ ቆንጆ ቀልዶች ልንገራችሁ። አንደኛው ቀልድ ማለት ነው ፍቅረኛው አረገዘች እና አረገዝኩኝ እኮ ውዴ ምን ቢሆን ደስ ይልሃል ትለዋለች። ህልም ቢሆን አላለ። ሁለተኛው ቀልድ ደግሞ ማለት ነው በቃ ስራ አይገባም ጭራሽ ምናምን፣ በቃ በጣም ነው የሚያረፍደው አይገባም። እና አለቃው በጣም መረረው እና ቆይ አንተ ለምንድን ነው የማትመጣው ስራ ለምንድን ነው ማላይክ ምናምን ነገር ይለዋል። ብዙም እዩኝ እዩኝ አልወድም አላለ። ሰላም፣ ስምህን ማን ልበል? አራጋው እባላለሁ፣ የስነ ዜጋ መምህር ነኝ። በጣም ጥሩ። ምንህን ያመመህ? ውስጤን ነው የሚያመኝ። ማንነቴን የተነካው አልገባኝም። ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ። አንተ ያማ እንዴ? ምንድን ነው የምትቀባጥረው? አሞኝ ማን የመጣሁት? የመሳደብ መብት ደግሞ የለህም። ክላስ ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። እኔ አባት ያመመህን በስነ ስርዓት የምትናገር ከሆነ ተናገር። የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎች እንዳለ ተሰብስበው ሰላማዊ ሰልፍን ይወጡብኝ። የሚወጣ ነገር ይውጣ። አባ አቦ ተነሱጣ። ምን ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ ሲቪክስ ዲ ይሆናል ያመጣው። ምን አገባ? ኤፍ ነው ያመጣሁት። ውጣ። ማነ ተረኛ አስገባልኝ። እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ መሰረት አራባ ካስወጣልኝ። እሺ ቁጭ በይ። ስምህም አልበል? እኔ ተሰማ እባላለሁ፣ የህብረተሰብ መምህር ነኝ። ቆይ ወረርሽ ይገባል የትምህርት ቤት? ምን አልከኝ? ምን ያመመ? ዶክተር ሆዴን ያመመኝ፣ ከእምብርቴ በስተ ሰሜን ምስራቅ በኩል 30 ዲግሪ ገባ ብሎ ነው የሚቆርጠኝ። ሰሜን ምስራቅ ቤት በኩል ማለት አልገባኝም። እንዴት ነው የሚያደርግ? ምን መሰለ ዶክተር፣ ልክ እንደ ስምጥ ሸለቆ ይሰነጥቀኛል። ይሰንጥቀህ? አቦ የቱ ጋር ነው የሚሰነጥቀ? በሰሜን ምስራቅ በኩል አልኩህ እኮ ዶክተር። በረሱ ተረኛ ያስገባል። ሰላም ነው ዶክተር? ምን ሰላም አለ? ቁጭ በል። አንተ ማስተማሪ ነህ? አዎ ፊዚክስ አስተማሪ ነኝ። እረፍ፣ የፈራው ምን ነው? ችግር አለ ማለት? እስኪ ምንድን ነው ያመመ? ግልጽ አድርገህ ንገረኝ እንዳታንዛዘብ። እሺ ችግር የለውም፣ እግሬን ያመመኝ። ጥሩ። መቼ ነው የጀመረ? ትናንት ነው። ምን መሰለ ዶክተር፣ 100 ኪሎ ግራም የሚመዝን ቦክስ ተሸክሜ በ30 ሜትር ፐር ሰከንድ ፍጥነት ለ30 ደቂቃ እየተጓዝኩ ነበርና አት ዘ ሚድል ሃይ ፕሬሸር ወዝ አፕላይድ ኦን ማይ ሌግ ኤንድ ዛት ኢዝ ቢኮዝ ኦፍ ሃይ ፎርስ ኤንድ ስሞል ኤሪያ ዊች ኢዝ 2 ሜትር ስኩዌር። ዶክተር ካን ዩ ካልኩሌት ዘ ፕሬሸር? ተረሱታ እንዴ? ሊያጨልሉኝ ነው እንዴ ዛሬ? ቆይ እንዴ ጭራሽ ካልኩሌት አድርጊልኛል እንዴ? ዶክተር ተረኛ አላስገባ። አልፈልግም አልፈልግም። ደግሞ ማትስ አስተማሪ ነው? ኤክስን ፈልግ ሊለኝ ነው? የአሁኑ እንኳን ባዮሎጂ አስተማሪ ነው። አረ ግባ በለው።